የባርዳር ዩኒቨርሲቲ ቴክኖሎጂ ተቋም ከ9000 በላይ ተማሪዎችን በተለያዩ የኢንጂነሪንግ ትምህርት ክፍሎች ተቀብሎ እያስተማረ ይገኛል። ተቋሙ በየትምህርት ክፍሎቹ ከሚሰጣቸው ንድፈ ሐሳባዊ ትምህርቶችና ካሉት ላብራቶሪዎች በተጨማሪ ተማሪዎች የቴክኖሎጂ ነክ የፈጠራ ስራዎችን መፍጠርና መስራት እንዲችሉ ማድረግን ዓላማ ያደረገ ቢዝነስ ኢንኩቤሽን ቴክኖሎጂ ኢንተርፕረነርሺፕ ማዕከል አቋቁሞ ስራ መጀመሩን ገልጿል። ቴክኖሎጂ ጋር የተገናኙ ኢንተርፕረነራል አይዲያዎች ወይም ደግሞ ኢንተርፕረነራል ወይም ስራ መፍጠር የሚያስችሉ አይዲያዎችን ወደ ቢዝነስ የመቀየር ትልቅ ጎል ነው ያለ። ከዛ በተጨማሪ ይሄን ፕሮሰስ በመናረግበት ጊዜ ላይ ሁሌም ቴክኖሎጂ ጋር የተገናኙ ነገሮች በሙሉ ሁሌም ምን ያስፈልጋቸዋል ፕሮቶታይፕ መስራት ወይም ነገሩን ወደ ሞዴል ሰርቶ አበጅ የሚዳሰስ ነገር ቼክ መደረግ መቻል አለበት። ስለዚህ ያለ ማድረግ እንዲያስችለን ባለፈው አመት ከአንድ አመት በፊት BiTec maker space የሚባል አቋቋም which means እዚ ሴንተር ውስጥ አንድ ፕራክቲካሊ ነገሮችን ሊሰራበት የሚችል ቦታ ማለት ነው። ያን በመናቋቁምበት ጊዜ ለተማሪዎቹ ለፈጠራ እንዲያግዛቸው በተጨማሪ 3D ፕሪንተሮች፣ ሌዘር ካተሮች፣ CNC ማሽኖች እነዚህን በሙሉ ምን አደረግ አብረን አደረጃጀንላቸው። ያም ናይት እንትን ይሰጣቸዋል ተማሪዎቹን ለመፍጠር የሚመጡ ልጆችን ከሐሳባቸው ወደ ኮምፒውተር ከኮምፒውተር ደግሞ ወደ ኡነታ መቀየር የሚችሉበትን እድል ይፈጥርላቸዋል። ተማሪዎች ወደ ማዕከሉ እንዲገቡ የሚደረገው በተለያዩ ዘርፎች ላይ የፈጠራ ሐሳብ ኖሯቸው በውድድር ማሸነፍ ሲችሉ መሆኑ የተገለጸ ሲሆን ይህ ደግሞ እርስ በርስ ጤናማ የውድድር መንፈስ ከመፍጠር ባሻገር ሐሳብ አመንጭ ትውልድ ለመፍጠርም ሚናው ትልቅ መሆኑ ተነግሯል። ለምሳሌ ጤና ላይ ችግር አለ። ስለዚህ ጤና ላይ ሐሳብ እንዲያመነጩ እንደ ቲም ይሰጣቸዋል። ልጆቹ ይመጣሉ ኮምፒውተር ያደርጋሉ። እነዚህ ቦታዎች እየተዘጋጁ ለዛ ፐርፐዝ ነው ይወዳደሩና ከዛ ውስጥ ሁለት ወይ ሶስት ግሩፖች ሴሌክት ተደርገው ምን ያደርጋሉ ከኛ ጋር አይዲያቸውን ፋርዘር ዴቨሎፕ ያደርጋሉ። ስለዚህ ሁሌም እዚህ ሴንተር ውስጥ መግቢያ ስትሪሙ ምንድነው ስሩ ኮምፒቲሽን ያሸነፉ ሰዎች ናቸው የሚገቡት ማለት ነው። ቀና የሆነ ፉክክር መንፈስ እንዲፈጠር ያደርጋል። ከምንም በላይ ደግሞ ትልቁ ነገር ሐሳባቸው ቫልዩ እንዳለው መማር ይጀምራሉ። ጓደኛው የዮነስ ማሽን ሰርቶ ሲያይ ወይ ደግሞ የዮነስ ሶፍትዌር ዴቨሎፕ አድርጎ ሲያይ ያኔ መልካም የሆነ ቅናት መንፈስን እንዲያሰፍር ያደርጋል ብለናል። ተመልካቾቻችን አሁን የምንገኘው በባህር ዳር ዩኒቨርሲቲ ተማሪዎች በቀለም ትምህርት ያገኙትን ትምህርት ወደ ተግባር የሚቀይሩበትና የሚለማመዱበት ማዕከል ውስጥ ነው የምንገኘው። ተማሪዎች በዚህ መልኩ መለማመድ መጀመራቸው ምን ጠቀሜታ እያስገኘላቸው ነው የሚለውን ተዟዙረን ተማሪዎችን እንጠይቃለን። የተለያዩ ነገሮችን ሞክር ነበር የተት ነገሮች ሲበላሹ ያን ነገር ፈታትሽ የመጠገን ሊሆን ይችላል። እንደገና ደግሞ እዚ ለምሳሌ ኢንተርኔት ላይ የምታያቸው ነገሮች ይኖራሉ። እነሱ ቢልድ የሚደረጉ የተለያዩ ነገሮች እነሱ እንዴት ነው ቢልድ የሚደረጉት እየተከታተልኩ ማየት እና አክሰስ ቢኖር እንዴት ቢልድ አረጋለሁ የሚለውን ነገር ማሰብ ነበር። እና ባህር ዳር ዩኒቨርሲቲ ከገባን በኋላ ያው ባለፈው አመት ሴንተር በመከፈቱ እነዚህ በኢንተርኔት ላይ ብቻ የምናውቃቸው ማቴሪያሎች እዚህ አክሰስ በማግኘታችን ብዙ ነገሮችን እንድንሞክር አድርጎናል እና እንድናቅም አድርጎናል። ያኔ መሞክር የምፈልጋቸውን ነገሮች እዚህ ላይ መጥቼ እንዳሳካ አድርጎኛል። የሆነ ታይም ላይ ያጋጠመን ነገር ብዬ የማስበው ሁሌ ቲዮሪ ይሆናል። ለምሳሌ አሁን እኔ ሜካኒካል ስለሆንኩኝ ኤሌክትሪካል ነገር ላይ ሶፍትዌር ነገር ላይ አልሞክርም ነበረ። ማለት እኔ ሜካኒካል ነኝ ብዬ ስለማስብ ግን አሁን እዚህ በመግባቴ በቲም እንድንሰራ ስላደረጉን ከጓደኞቼ በማየት ኤክስፒሪየንስን በመለዋወጥ ከነሱ በማየት እኔም አሁን ሁሉም ነገር ላይ እሞክራለሁ። ዩቲዩብ ላይ ቪዲዮዎችን አይ ነበረ ላይክ የሞተር ታይፖችን ጀስት ላይክ ትራንስፎርመር ምናምን ኤሌክትሪካል ስለ ወርኪንግ ፕሪንሲፕላቸውን እንዴት እንደሚሰሩ ምናምን አይ ነበር ግን እንዴት መተግበር እንደሚችል እና ማቴሪያሎችን ማግኘት እንዴት እንደሚችል ያሳስበኝ ነበር። ይሄ በማቋቋሙ ግን ማቴሪያሎችን በብዛት እዚሁ ማግኘት ስለቻል እስቲ ሪያሊቲ እንዴት እንደሚሰሩ ማወቅ ማየትም ይችላል ማለት ነው። ተቋሙ ተማሪዎቹ በማዕከሉ ውስጥ ሐሳባቸውን ወደ ተግባር የሚቀይሩበትና የሚለማመዱበት የግብአትና የባለሙያ ድጋፎችን ከማመቻቸት ጀምሮ ተጨማሪ ስልጠናዎችን እንዲያገኙና የሚሰሯቸውን ስራዎችም በተለያዩ ጊዜያት በሚዘጋጁ የንግድ የፈጠራ ሐሳብ ውድድር ላይ ቀርቦ ተቀባይነት እንዲያገኝም እየሰራ መሆኑን የገለጸ ሲሆን ተማሪዎቹ ተመርቀው በሚወጡበት ወቅትም በተቋሙ ውስጥ የተለማመዱትን ሐሳብ የማመንጨትና ወደ ተግባር የመቀየር ክህሎትም ተጠቅመው የየራሳቸውን ስራ መስራት የሚያስችላቸውን ምቹ ሁኔታዎችም የመፍጠርና የማመቻቸት ስራም እየሰራ መሆኑን አስታውቋል። ትልቁ ፎከሳችን ምንድነው? At the end of the day ድርጅቶ ነው እንዲወጡ ማስቻል። ስለዚህ ለነዛ የሚያስፈልጉ የተለያዩ ነገሮች አሉ። አንደኛው ነገር ጥሩ ትሬኒንግ ያስፈልጋቸዋል። ትሬኒንግ ፕሮቫይድ ያደርግላቸው ነው። ከዛ ተጨማሪ ኢንቨስትመንት ሬዲ የሆነ ፕሮዳክት ያስፈልጋቸዋል። እሱን ለማድረግ የሚሰሩበት ሁኔታ ያመቻቸላቸው ነው። ከዛም አልፎ ደግሞ ኢቨንቶች
በቀጣይነት እናዘጋጅላቸዋል which means ኢንቨስት የሚያደርጉ ሰዎችን ጠርቶ ማምጣት ማገናኘት ከዛም አልፎ ደግሞ ጋቅና አነስተኛ ወይም ደግሞ ከማዘጋጃ ቤት ጋር ቦታ እንዲያገኙ እንደዚህ አይነት ሊንኮችን ለወደፊቱ የመፍጠር ፕላን አለን ያን በማድረግ ራሳቸውንም ተቀጣሪ ሳይሆኑ ራሳቸውን ስራ ይፈጥራሉ ፕላስ ሌላም ሰው የሚረዱ ሰዎች ሆነው ከዛ በተጨማሪ ሁሉም ድርጅት ከፍቶ ላይወጣ ይችላል እዚ ሴንተርስ የሚመጣ ሰዎች ግን at least capable የሆኑ real engineering የሚያውቁ ሰዎች ግን በተጨማሪነት ማፍራት እንችላለን which means እነዚህ ሰዎች ኢንዱስትሪ ውስጥ ሲሰሩ መልካም ስራን የሚሰሩ ሰዎች ይሆኑልናል ማለት ነው።